ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ቀዳማዊት እመቤት ስናሽ ታያቸው፣ ክቡራንና ክቡራት፣ ሁሉም ፕሮቶኮል እንደተጠበቀ በቅድሚያ በ2016 የአረንጓዴ አሻራ መርሃ ግብር ቅድመ ተከላ ፕሮግራም ማስጀመሪያ ፕሮግራም ላይ ለመታደም እንኳን ደህና መጣችሁ። ኤክሰለንሲስ፣ ሌዲስ ኤንድ ጀንትልመን፣ ፈርስትሊ I would like to welcome you all to this groundbreaking pre-launching event of the Green Legacy Initiative 2024 pre-launching event. Welcome. ዛሬ ሁለት ፕሮግራሞች አሉን። አንዱ ነው የመጀመሪያው አረንጓዴ አሻራ ከተጀመረበት ጊዜ አንስቶ እስካሁን የተገኙትን ውጤቶች በዲስክሪፕቲቭ መንገድ ስንገልጽ ነበር። አሁን ግን ሳይንቲፊክ በሆነ መንገድ የተሰራውን እና የደረስንበትን የኢትዮጵያን የደን ሽፋን የምንገልጽበት ይሆናል። ይሄንን በፐርስፔክቲቭ እንድትረዱ ለማድረግ የተወሰነ ዓለም አቀፋዊና አፍሪካዊ ቁጥሮችን ለማንሳት ፈልጋለሁ። የዓለም ምግብና እርሻ ድርጅት ሪፖርት በ2020 ይፋ ባደረገው የዓለም የደን ሽፋን ሪፖርት መሰረት ዓለማችን 31 ከመቶ ወይም ደግሞ 4 ቢሊዮን ሄክታር ደን ሽፋን አላት። እኛ የምንገኝበት አጉራችን አፍሪካ ደግሞ በዚሁ ጥናት መሰረት 22.7% የደን ከበር አላት። አጉራችን አፍሪካ በጣም ከፍተኛ የሆነ የደን ጭፍጨፋ የሚካሄድባት አጉር እንደሆነም ይሄው ጥናት ያመለክታል። በዚህ ጥናት መሰረት 3.9 ሚሊዮን ሄክታር ደን በአማካይ በአፍሪካ በአጉራችን ይጨፈጨፋል። አገራችን ኢትዮጵያ በአንድ ወቅት 40 ከመቶ በላይ የደን ሽፋን እንደነበራት መዛግብት ያሳያል። ይሁንና በነበረው ዘላቂ ያልሆነ ተፈጥሮ እና የመሬት አጠቃቀም የደን ሽፋናችን ወደ 3% ወርዶ እንደነበረ የቅርብ ጊዜ ትዝታችን ነው። ይህ የብዛዮት መመናመን በተለይም የመሬት መደየትና የምርትና ምርታማነት መቀነስ፣ የውሃ አካላት በደን መሞላትና መጠን መቀነስ እንዲሁም መጥፋት ነሐርማያ ሐይቅን ጨምሮ የቅርብ ጊዜ ትዝታችን ነው። ይህም ማህበረሰባችንን ለክፉ ድርቅ፣ ጎርፍ እና ለምግብ ዋስትና ችግሮች ተጋላጭ አድርጎን ቆይቷል። ይህንን ችግር ለመቅረፍ ባለፉት 10 ዓመታት የተደረጉ ጥረቶች ቢኖሩም ከችግሩ ግዝበት አንጻር አጠጋቢ ውጤት አላስገኙም። ይህን ግንዛቤ ውስጥ በማስገባት በ2011 በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመረው አረንጓዴ አሻራ መርሃ ግብር መጀመሩ ይታወሳል። አረንጓዴ አሻራ መርሃ ግብር ከላይ የተጠቀሱትን ችግሮች ከስር መሰረታቸው ለመፍታትና የበለጸገች አገር ለልጆቻችን ለማስተላለፍ መሰረት አድርጎ የተጀመረ ፕሮግራም ነው። አረንጓዴ አሻራ መርሃ ግብር ከችግኝ መትከል በላይ ነው። ይህ ሲባል መርሃ ግብሩ የምግብና ስርዓተ ምግብ ዋስትናን ማረጋገጥ፣ የመኖ አቅርቦትን ለማሻሻል፣ የደን ውጤቶችን አቅርቦት ለመጨመር፣ ብዛዮታችንን በዘላቂነት መጠበቅን፣ የውሃ አካላትንና ግድቦቻችንን ደህንነት መጠበቅና የውሃ ኃይል አቅርቦታችንን ለማሳደግ ዓላማ አድርጎ የተቀረጸ የተቀናጀ መርሃ ግብር እንደሆነ ይታወቃል። ክቡር ጠቅላይ ሚኒስትር፣ አረንጓዴ አሻራ መርሃ ግብራችን በዓለም ላይ ትልቁ የደን መልሶ ማልማት ወይም ደግሞ ሪስቶሬሽን ፕሮግራም ነው። በሁለት ምዕራፎች 50 ቢሊዮን ችግኞችን በ2026 ወይም ደግሞ በእኛ አቆጣጠር 2018 ለመትከል ታቅዶ የተጀመረ ግዙፍ ዓለም አቀፋዊ ፕሮግራም ነው። እስካሁን 132,000 ችግኝ ጣቢያዎች ተቋቁሞ ጥራት ያሉ ችግኞችን እያፈሉ ይገኛሉ። ባለፈው 5 ዓመታት 32.5 ቢሊዮን ችግኞች ተተክለዋል። በዚህ ሂደት በየዓመቱ ከሁሉም ማህበረሰብ ክፍሎች 20 ሚሊዮን በላይ ኢትዮጵያውያን ከጫፍ እስከ ጫፍ ተሳትፈዋል። እስካሁን በተሰሩ ስራዎች የተገኙ ዋና ውጤቶችን ለመጥቀስ ያክል የተጎዱ መሬቶች ያገገሙ፣ ስርዓተ ምህዳር አገልግሎት እንዲመለስና
የግብርና ምርትና ምርታማነት እንዲሻሻል አስተዋጽኦ አድርጓል። የፍራፍሬና የመኖ ዛፎች በአርሶ አደሮችና አርብቶ አደሮቻችን ጓሮዎች በስፋት ተተክለው የምግብና ስነ ምግብ ዋስትና ለማረጋገጥ የምናደርገውን ጥረት እየደገፉ ይገኛሉ። ከሰው ሰራሽ ደኖች የሚገኘው ተለያዩ ደን ውጤቶች አቅርቦት ጨምሯል። ከዚህ የተነሳ ነባር ደኖቻችን በዘላቂነት እንዲጠበቁና የደን ጭፍጨፋ እንዲቀነስ እንዲሁም የደን ሽፋን እንዲጨምር አስተዋጽኦ አድርጓል። የውሃ አካላት ደህንነት እንዲጠበቅና የኃይል አቅርቦታችን እንዲሻሻል ያደረገ ፕሮግራም ነው። ከተሞቻችን የአረንጓዴ ሽፋን በመጨመር ተጋላጭነታቸው እንዲቀነስ አስተዋጽኦ ያደረገ ፕሮግራም ነው። ባለፉት ዓመታት እስከ 1 ሚሊዮን አረንጓዴ ስራዎች ወይም ግሪን ጆብስ እድሎች መፍጠር አስችሏል። በተጨማሪም አረንጓዴ የአኗኗር ዘይቤን በማህበረሰባችን ዘንድ እንዲመጣ ከፍተኛ አስተዋጽኦ አድርጓል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር እቅዳችን በተሻለ መልኩ ለማሳካት ዝግጅት አጠናቀናል። ዘንድሮ ከምንተክላቸው ችግኞች 56% ድርሻ የሚኖራቸው የጥምር ግብርና የፍራፍሬ የመኖ ችግኞች ናቸው። 44% ደግሞ የደንና የውበት ችግኞች ናቸው። ለዚህ ለተዘጋጁ ችግኞች 1.7 ሚሊዮን ሄክታር በላይ መሬት የተለየ ሲሆን ከዚህ ውስጥ 800 ሺህ ሄክታር በጂኦ ሪፈረንስ ካርታ የተሰራለት ቦታ ነው። ባለፈው ዓመት 300 ሺህ ሄክታር ብቻ ነው ለአንድ ቀን ተከላ ያዘጋጀ ነው። ዘንድሮ ይሄ ቁጥር 800 ሺህ ሄክታር ደርሷል። ከ1.7 ውስጥ ቀሪዎቹ በአግሮፎረስትሪ ውስጥ ተበታትነው ስለሚተከሉ በዛ መልኩ የሚታዩ ናቸው። በተጨማሪም በዚህ ዓመት የሚደረገውን የአንድ ጀመር ተከላ ፕሮግራማችንን በጊነስ ቡክ ኦፍ ሪከርድስ ላይ ለማስመዝገብ ያቀረብነው ጥያቄ ተቀባይነት አግኝቶ በአሁኑ ሰዓት ሰፊ ዝግጅት እያደረግን እንገኛለን። ሁላችሁም በዚህ ላይ ተሳትፎ ታደርጋላችሁ ብለን እናምናለን። ኢትዮጵያ አክቹዋሊ በጣም ብዙ ሚሊዮን ችግኞችን ተክለናል። 500 300 ተሳክቶልን ባለፈው ዓመታት ስላልመሰገብን ነው እንጂ ከቁጥር አንጻር ኦሬዲ የራሳችን ሪከርዶችም ስናሻሽል ነበረ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በአረንጓዴ አሻራ መርሃ ግብር ትግበራ የተገኙ ውጤቶች ሳይንሳዊ በሆነ መንገድ በማጥናትና ለሕዝባችን ይፋ ለማድረግ ስራዎችን እየሰራን እንገኛለን። ውሃ ጨምሯል ወይም ደግሞ አፈር መሸርሸር ቀንሰናል እያን ዲስክሪፕቲቭ በሆነ መንገድ ብቻ የምናቀርብ ሳይሆን ሳይንቲፊክ በሆነ መንገድ የመጣውን ውጤት ለማሳየት እየሰራን ነው። ከዛ ውስጥ አንዱ ዛሬ ይፋ የምናደርገው የደን ሽፋን እና የአረንጓዴ አሻራን አስተሳስረን የምናሳይ ሲሆን፣ ሁለተኛው በቅርብ ጊዜም ላውንች የምናደርገው ኢትዮጵያና ኢትዮጵያውያን በሚሊየን በበጋ ወጥተው እየሰሩ ያሉት የተፋሰስ ስራ የቀነሰውን የአፈር ክለት መጠን በአጭር ጊዜ ውስጥ ይፋ የምናደርግ ይሆናል። ይሄም የዘንድሮን የአረንጓዴ አሻራ መርሃ ግብራችንን ለየት የሚያደርግ ተግባር ነው። የተወሰነ መረጃ ስለዚህ ፎረስት ካቨር የተወሰነ መረጃዎችን ለመስጠት ነው። ሶስት ካርታዎችን ነው እዚህ ጋር የምታዩት። በመደመር ሳቢ መሰረት ትናንት፣ ዛሬና ነገ አሉ። የኢትዮጵያ ደን ሽፋን በ2019 17.2 ላይ ነው የነበረው። ዛሬ የምንገኘው 23.6 ላይ ነው። በእቅዳችን መሰረት ወደፊት ማየት ስላለብን በቅዳችን መሰረት በ2030 30% ላይ ለመድረስ ነው ያቀድነው። ይሄ የደን ሽፋን የተሰራበትን ጥቂት መረጃዎች ለመስጠት አገራችን ኢትዮጵያ የተባበሩት መንግስታት የአየር ንብረት ለውጥ ፍሬምወርክ ኮንቬንሽን ባስቀመጠው ፍሬምወርክ መሰረት
ሁሉም ሀገራት የራሳቸውን የደን ስያሜ ዲፋይን አድርገው ማሳወቅ ይጠበቅባቸዋል። በዛ መሰረት የኢትዮጵያ የደን ስያሜ ከዚህ በፊት ማታውቁት ካላችሁ እንድታውቁ ሶስት ዋና ዋና ጉዳዮችን ነው የሚይዘው። አንድ የተተከሉ እንጨት ነክ የሆኑ እጽዋት ቁመታቸው ከሁለት ሜትር በላይ መሆን አለበት። ሁለተኛው ክራይቴሪያ የተተከለበት ቦታ ከግማሽ ሄክታር በላይ መሆን አለበት። ሶስተኛው ክራይቴሪያ ከላይ ሲታይ 20 ከመቶ ሽፋን መሸፈን አለበት፣ ካኖፒ ካቨር ምንለው። ይሄንን ዲፊኒሽን ኢትዮጵያ ለዩኤን ትሪፕል ሲ አቅርባ ዩኤንኤፍ ትሪፕል ሲ አቅርባ ተቀባይነት ያገኘ የደን ስያሜ ነው። ስለዚህ ይሄንን ስራ ስንሰራ ይሄንን የኢትዮጵያን የደን ስያሜ የሚያሟላ መሬት በወርልድ ክላስ ቴክኖሎጂና ሃይ ሪዞሉሽን ኢሜጀሪዎችን ተጠቅመን ነው የሰራ ነው። የዚህ የተጠቀምናቸውን ቴክኖሎጂዎች ኢሜጀሪ እንደ አንድ ኤግዛምፕል ለማንሳት 25 ሜትር ስኩዌር ሪዞሉሽን ያለውን ሳተላይት ኢሜጆችን ነው የተጠቀምነው። 25 ሜትር ስኩዌር ማለት አቮካዶ ችግኝን 4x6 ብንተክል ኦር 6x6 ብንተክል በዛ መካከል የሚታይ ነገር ማለት ነው። በጣም በጣም የቆመን አንድ እንጨት ማየት በሚቻልበት ደረጃ የተሰራ በጣም ከፍተኛ ቴክኖሎጂ ነው። ስለዚህ ምንም የሚያስቀረው ነገር የለም ማለት ነው። አረንጓዴ አሻራችን ከ2019 ጀምሮ ነው የተጀመረው። ቅድም እንዳልኩት አንድ የተተከሉ ችግኞች ከሁለት ሜትር በላይ ያለፉት የዚህ አካል ይሆናሉ። ሁለተኛ አረንጓዴ አሻራ በመተከሉ ቅድም እንዳልኩት የተፈጥሮ ደኖቻችን ላይ ፕሬዠር ቀንሷል። ለማገዶም ለሁሉም ፍጆታ ወደ ተፈጥሮ ደን ሲሄድ የነበረው ሰው አሁን የራሱ ፍጆታ እየቻለ ነው። ከዛ አንጻር ምን ቀንሷል? የኢትዮጵያ ደን ጭፍጨፋ ምጣኔ ቅድም ካልኩት ከ92000 ሄክታር በዓመት ወደ 27000 ቀንሷል። አንድ ጨምረን ተክለናል፣ ሁለተኛ ጭፍጨፋ ቀንሰናል። ይሄ አንድ ላይ ሲደመር 23.6 ደርሰናል። ነገር ግን አምና የተከልነው ዘንድሮ ምን ተክለው ቀጥሎ ምን ተክላቸው ሁለት ዓመታት አንድ ላይ ይሄንን ዴፊኒሽን መሰረት ብናደርግ 20-30 ላይ 30 ከመቶ መድረስ በጣም ትልቅ የሚከብድ ጉዳይ አይደለም። ግን ቅድም እንዳልኩት ይሄ ትልቅ አይደለም ለኢትዮጵያ። አንዳንድ ሰዎች 7 ቢሊዮን 6 ቢሊዮን ችግኞችን እንተክላለን ሲባል የት ነው የምትተክሉት ብለው ይጠይቃሉ። ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራ ነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። ተከበራችሁ አመራሮችና ጥሪ የተደረገላችሁ እንግዶች፣ አሁንም በቀጣይ ዓመታት ኢትዮጵያ 30 ከመቶ ብቻ ሳይሆን ወደ ነበራት 40 ከመቶ ከዛም በላይ መሄድ ይጠበቅባታል። ቅድም ያልኩት የዓለም አቨሬጅ 31% ኢትዮጵያ ትቀርባለች። ከአፍሪካ አቨሬጅ በላይ 22.7 ኢትዮጵያ ትንሽ ከፍ ትላለች። ግን በደን ሽፋናቸው ከዚህ በላይ የሆኑ አገሮች አሉ። በአፍሪካ ትልቁ ደን ሽፋን ያላት ሀገር ጋቦን ነች፣ 91%። በመሬት ስፋት ደግሞ ትልቁን የደን ሽፋን ያለው ኮንጎ ነው፣ 126 ሚሊዮን ሄክታር። ስለዚህ ኢትዮጵያውያን እስካሁን ድንቅ ስራዎችን ሰርተናል። የመጣነው ርቀት በአራት ዓመት ውስጥ 5% አካባቢ ለውጥ ነው የመጣው። ይሄ በደን ሽፋን በጣም ትልቅ ነው። አሁን ወደፊት ወደ 2030 መመልከት ይኖርብናል። ይህን ታሳቢ አድርገን የ2016 የአረንጓዴ አሻራ ተከላ ፕሮግራማችንን እናስቀጥላለሁ። አመሰግናለሁ። ክቡር የቀድሞው ፕሬዝዳንት ሙላቱ ተሾመ፣
ክቡር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘው ተሻገር፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ ክቡራን የሁሉም ክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የሀገር ሽማግሌዎች፣ አምባሳደሮች፣ ከሁሉ በላይ ኢትዮጵያን የምትጠብቁ የጦር መኮንኖች፣ የነገይቱ ኢትዮጵያ ተረካቢ ወጣት ታዳጊዎች፣ ሁላችሁም እንኳን በሰላም ለዚህ ቅዱስ ዓላማ ፕሪላውንች ወይም የቅድሚያ ማስጀመሪያ ፕሮግራም መጣችሁ፣ እንኳን ተገናኘን ለማለት እወዳለሁ። የዚህ ዓመት የግሪን ሌጋሲ የያዝነው ሞቶ የምትተክል ሀገር የሚያጸና ትውልድ የሚል ነው። እንደ ሀገር እንተክላለን፣ እንደ ትውልድ ደግሞ እናጸናለን። ይህ ሞቶ የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ ዕዳ ያሸጋግራል። እኛ ላይ ዕዳ ወድቋል። ይህንን ዕዳ ለልጆቻችን ማሸጋገር የለብንም። የወደቀብን ዕዳ ዓለም ስትፈጠር ዛፍ መትከል የሰው ልጆች ተግባር አልነበረም። ፈጣሪ ዛፍን ሰጥቶናል። የኛ ተግባር የነበረው ዛፍን መንከባከብ ነው። ኃላፊነታችንን በወጉ ልንወጣ ስላልቻል የተተከለ ዛፍ መንከባከብ ብቻ ሳይሆን ዛፍ መትከልም መንከባከብም ስራችን ሆነ። በገዛ ጥፋታችን መንከባከብ ብቻ የነበረውን ስራችንን ወደ መትከልና ወደ መንከባከብ አሸጋገር ነው። አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝ። የተቆረጠ ዛፍ በሶስት ዓመት፣ በአምስት ዓመት፣ በአስር ዓመት ሊተካ ይችላል። የተወሰደ አፈር ግን በአንድ ሺህ ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር ኤግዚስት ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ ሞቶ ነው። ሰው የልማዱ ባሪያ ነው። ልምምድ በቀላሉ የምንገላገለው ነገር አይደለም። ሰዎች ደጋግመው ትናንት የነበረን ስህተት የሚደግሙት ከልምምዱ የተነሳ ነው። ልምምድ አውትካሙን ብንገምትም እንኳ ደግመን ከማጥፋት ለመቆጠብና ራስን ለመግዛት ያስቸግራል። የልምምዱ ባሪያ የሆነ ግለሰብ በህብረት ደግሞ የምናደርገው ልምምድ ባህል ይሆናል። ግለሰቦች እየቆረጡ ብዙሃን ደጋግመው እየቆረጡ ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል።
ይህንን አደገኛ ባህል ይህንን አደገኛ ልምምድ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ እዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። ከባዕድ ልምምድ እስር ለመገላገል የሚያስፈልገው የፓራዳይም ሺፍት የሚያስፈልገው የአመለካከት ለውጥ መተግበር ነው። ክላይሜት ቼንጅ በሰሚት አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። ክላይሜት ቼንጅ እጃቸውን ጠቅለው በሚተክሉ ጀግኖች ብቻ ነው የሚቀየረው። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። አፍሪካ አበክራ መትከል ካልቻለች መጻዩ የዓለም ተስፋ መሆኗ ይቀርና የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርአያነት ሚናችንን መወጣት ይኖርብናል። መትከል ምግብም ነው ውበትም ነው። የምንተክለው ምግባችንን ነው። የምንተክለው ለዓይናችን የሚያምር የሚመችን መስክ ለማየትም ጭምር ነው። ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የግሪን ሌጋሲ እንቅስቃሴ በጣም በርካታ ውጤት አግኝተንበታል። ግሪን ሌጋሲን ከጀመር ቢያንስ 6 ቢሊዮን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። ቡና ከተከል ቢያንስ 3 ዓመት ስለሚፈጅ የመጀመሪያውን ፍሬ ለመስጠት በአትክልት በፍራፍሬ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደ ከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን 2 ነው። ቢያንስ 40 ቢሊዮን ችግኝ መድረስ። 40 ቢሊዮን ለመድረስ 7.5 ቢሊዮን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሐሳብ የጸዳ ነው። በምርጫ ጊዜ የድምጻችን ቁጥር ይለያያል። በመትከል ጊዜ ግን ከመቶ 20 ሚሊዮን ህዝብ ይተግባር ይተበቃል። ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት። የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል። ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ ነገ ሀገር ለመምራት እንደኛ 23% ከቨሬጅ ያላትን ሳይሆን 40-50% ከቨሬጅ ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህ ባህል በጣም አስፈላጊ ነው። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች።
ሁላችን መገንዘብ ያለብን በህልም የምናደርገው ሩጫ ምንም እንኳን ከስቃዩ ብዛት የሙቀት ስሜት ቢሰማንም ከአልጋችን ፈቀቅ አንልም። ከብዙ ድካም በኋላ ራሳችንን እናገኘው እዛው አልጋ ላይ ነው። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች። ሰዎች ወደ ጫካ ሲሄዱ ያ ኋላ ቀርነት ነው። ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው። ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ህዝቦች መሆን ይጠበቅብናል። እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ፣ ይሸሻሉ። ጫካ ወደኛ ብናመጣው እነሱም በሰላም ይኖራሉ፣ እኛም በሰላም እንኖራለንና ስልጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል። ማንም ሀገር ግብርና ላይ፣ ኢነርጂ ላይ፣ ቴክኖሎጂ ላይ ኢንቨስት ካደረገ ካለምንም ጥርጥር ነገን ይዋጃል። ነገን ለመዋጀት ቁጥሩ እያደገ የመጣውን ፖፑሌሽን መመገብ፣ ነገን ለመዋጀት የኢንዱስትሪ መስፋፋትን ሊሸከም የሚችል የኢነርጂ ሀብት ማመንጨት፣ ነገን ለመዋጀት እና አብሮ ለመጓዝ ቴክኖሎጂን ማወቅ፣ መፍጠር፣ መለማመድ ያስፈልጋል። በእነዚህ ላይ ኢንቨስት ያደረገ ሀገር ምንም ጥርጥር የለውም የብልጽግናን መንገድ ተያይዞታል ማለት ነው። ኢትዮጵያ ትበለጽጋለች ስንል በግብርና ላይ የምናደርገው ኢንቨስትመንት፣ በኢነርጂ ላይ የምናደርገው ኢንቨስትመንት፣ በቴክኖሎጂ የምናደርገው ኢንቨስትመንት ከባቢያችን መልሰን ለማከም ለልጆቻችን ግሪን ከባቢን ለመተው የምናደርገው ጥረት አመላካች ስለሆነ ነው። የተከበራችሁ ኢትዮጵያውያን፣ በዚህ ስፍራ ያላችሁ እንግዶች፣ ኢትዮጵያ እንደ ጨረቃ ነች። ጨረቃ ዓመቱን ሙሉ ብርሃን አትሰጥም። ጨረቃ ዓመቱን ሙሉ አናያትም። አንዳንዴ ዳመና፣ አንዳንዴ ግርዶሽ ይሸፍናታል። ነገር ግን ግርዶሽ ይሸፍናታል እንጂ አያጠፋትም። ዳመና ይሸፍናታል እንጂ አያጠፋትም። ምድር እስክትሰበሰብ ኢትዮጵያ እንደ ጨረቃ ትኖራለች። ኢትዮጵያ እንደ ጨረቃ መኖሯ ላይቀር ነገር ለልጆቻችን ረሃብን፣ ልመናን፣ ድህነትን፣ የገረጣ ማንነትን ከምናስረክብ እዳዎቻችንን ከፍለን የተሻለ ሀገር ለልጆቻችን ለማስረከብ መትጋት ይኖርብናል። ከግሪን ሌጋሲ ጎን ለጎን በከተማ ልማት የምናደርገው ጥረት ግሬ የሆነውን የከተማ ከባቢ ወደ ግሪን እንቀይር ያልንበት ዋነኛው ምክንያት በየዓመቱ ከተሜነት እያደገ ነው። ስልጣኔ፣ እድገት፣ ብልጽግና ከከተሜነት ጋር በቀጥታ ይያያዛል። ሰው ወደ ከተማ መፍለስ መኖር ሲጀምር የከተማ አውራ ጎዳናዎች፣ ዛፎች ካልተስፋፉ እንደኛ ልምምድ ዛፍ መቁረጥ ብቻ ሳይሆን ላስቲክ እየለጠፉ ጭቃ እየቀቡ መኖር ልማድ ሲሆን የኤሌክትሪክ መስመሩ ስርዓት የለውም፣ የውሃ መስመሩ ስርዓት የለውም፣ መጸዳጃ መንገዱ ስርዓት የለውም። በዚያ ምክንያት ብንፈልግም ባንፈልግም የኖርን እየመሰለን በሽታ ተሸካሚዎች እንሆናለን። በሽታ ደግሞ መድኃኒት ለማያመርቱ ለእንደኛ አይነት ሀገራት በጣም ከፍተኛ ስብራት ነው። ለዚህ ነው አዲስ አበባን ግሪን ማድረግ አለብን፣ ዛፍ መትከል አለብን፣ መንገድ ማስፋት አለብን፣ ወኮይ ማስፋት አለብን ያልነው። እሱ ብቻ አይደለም፣ ቀለማት ይናገራሉ። ቀለማት ትርጉም አላቸው። ምግብ እንድንበላ አፕታይታችን የሚከፍቱ የቀለም አይነቶች አሉ። እንድናስብ ካልም እንድንሆን የሚያግዙ የቀለም አይነቶች አሉ።
ከተማው እንዳሻው ቡራቡሬ የሚሆን ከሆነ ብዙ ቡራቡሬ ስሜት እንዲፈጠርብን ስለሚያደርግ በሚታወቅ ኮድ ቀለሞቻችን፣ መስታወቶቻችን፣ ከባቢዎቻችን ቢሰሩ የተረጋጋ ሀገር ለመፍጠር ያግዛል። ኢትዮጵያ ውስጥ የጀመርነው የግሪን ሌጋሲ ስራ አዲስ አበባ ላይ በብዙ ስፍራ ይታያል። ሪቨርሳይዶቻችንን ግሪን ቤልት እያደረግን ነው። ተራሮቻችንን እየተከልን ነው። ከኮንሶና ከሐረር የመጡ በእርከን ሙያ የተካኑ የኢትዮጵያ አርሶ አደሮች አዲስ አበባ አካባቢ ሰፊ ስራ እየሰሩ ነው። ከጥቂት ጊዜ በኋላ አዲስ አበባ እንደ ብዙ ከተሞች ግሪን በየሰፈሩ ፓርኮች የሚታዩባት ትሆናለች። ይህንን ግን ማለም ሳይሆን ማድረግ ስለሚያስፈልግ በጋራ እንድንቆም፣ እንድንተክል፣ እንድናሳምር፣ በመድከም በመልፋት የሚገኝን ፍሬ አብረን እንድንቀምስ አደራ ልላችሁ እፈልጋለሁ። በመጨረሻም የጀመርነው የልማት ስራ ከልምምዳችን ውጭ ስለሆነ ቤቶች እናፈርሳለን፣ አጥሮች እናፈርሳለን፣ አንዳንድ የኤምባሲ ከባቢዎች እነካለን። ይህን የምናደርገው ለግል ጥቅም አይደለም። ይህን የምናደርገው ለጋራ ጥቅም ነው። በሚሰራው ስራ፣ በሚሰፋው መንገድ፣ በሚለማው ልማት ሁላችንም በጋራ ተጠቃሚ ስለምንሆን ለሀገር እንደሚከፈል መስዋዕትነት መቁጠር ከሁላችን ይጠበቃል። በጣም በእጅጉ የሚተባበሩን ኤምባሲዎች አሉ። እነዚህ ኤምባሲዎች በውስጣቸው አዲስ አበባ መኖሪያችን፣ ኢትዮጵያ ሀገራችን፣ ከህዝቦቿም ጋር ተባብረን ልማቷን ማፋጠን አለብን ብለው የሚያምኑ ናቸው። ለነሱ ከፍተኛ ምስጋና እናቀርባለን። መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። ምክንያቱም ያላማረ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም። ለልጆቻችንም መሸጋገር የለበትም። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር፣ የሰዎችን ሟርት አንስማ። የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው። እናደርገዋለን። አመሰግናለሁ።